በኢትዮጵያ በሀገር ውስጥ የተመረቱ ጫማዎችን የመጠቀም ባህል እያደገ ቢሆንም በሚፈለገው ደረጃ አለመሆኑ ይገለጻል። አንበሳ ጫማ አክሲዮን ማህበር ደግሞ ከሀገር ውስጥ ጫማ አምራች ኩባንያዎች አንዱ ነው። ፋብሪካው የአፍሪካ ሶስተኛ ደረጃን የያዘ የንግድ መለያ ወይም ብራንድ በሚል በቅርቡ ተመርጧል። አባዶይና ጨማሪ መረጃ አለው። ከሰባት ዓመት በፊት ከመንግስት ወደ ግል ሙሉ ለሙሉ የተዘዋወረው አንበሳ ጫማ አክሲዮን ማህበር በዋናነት ጫማ የሚያመርት ሲሆን ቀበቶና ቦርሳም ለተጠቃሚዎች ያቀርባል። አክሲዮን ማህበሩ ወደ ግል ከመዘዋወሩ በፊት በቀን 1000 ጥንድ ጫማዎችን ያመርት የነበረ ሲሆን የሰራተኞቹ ቁጥርም ውስን ነበር። አሁን ላይ ማህበሩ በቀን 4000 በላይ ጥንድ ጫማዎችን ሲያመርት ሙሉ አቅሙ ተጠቅሞ ማምረት ሲጀምር ይህ አሃዝ ወደ 10000 ከፍ ይላል። አንበሳ ጫማ ምርቶቹን ከሀገር ውስጥ በተጨማሪ ለውጭ ሀገር በማቅረብ ያስተዋውቃል። አንበሳ ጫማ አክሲዮን ማህበር ከአፍሪካ ኩባንያዎች ሶስተኛው ምርጥ የንግድ መለያ ወይም ብራንድ በሚል ብራንድ አፍሪካ በተባለ ተቋም ተመርጧል። በተለያዩ ዘርፎች ከተወዳዳሪ ከሆኑ ኩባንያዎች ውስጥ 23ኛ፣ ከመቶ ኩባንያዎች ከአፍሪካ ውስጥ ደግሞ ካሉ 25 ሶስተኛ ደረጃ የያዘ እንትን። በአፍሪካ ውስጥ ያሉ ተጠቃሚዎችን ይሄ በሞባይል ሰርቬይ ይሄ ድርጅቱ እንዲህ አይነት የሚያወዳድር ድርጅት ይሄ የሚያሳየው እንግዲህ ምርቱ ምን ያህል በተጠቃሚው ዘንድ የታወቀ እንደሆነና ተፈላጊነት እንዳለውም የሚገልጽ ነው። ፋብሪካው ምርቶችን ዓለም አቀፍ ተወዳዳሪና ጥራታቸው የጠበቁ እንዲሆኑ ዘመናዊ ማሽኖችን በማስገባት እየሰራ ነው። አሁን ያለው ቴክኖሎጂ እንግዲህ ዓለም ላይ ያው በጫማ ቴክኖሎጂ እንግዲህ ጣሊያኖች ናቸው በሰፊው የሚታወቁት። አሁን ያለው አንበሳ አዲሱ ፋብሪካ ስቴት ኦፍ ዘ አርት የሚባለውን የጣሊያን ማሽነሪዎች ሙሉ ለሙሉ ብራንድ ኒው አስገብቶ ነው ኢንስቶል ያደረገው። እንግዲህ ሙሉ ማሽነሪዎቻችን አሁን በአዲሱ ፋብሪካ በሙሉ አዲስ ናቸው። እንግዲህ እነሱን ላይ የሰው ኃይሉንም አሰልጥነን አሁን ሙሉ ለሙሉ እየተጠቀምንበት ነው ያለነው። አሁን ያለንበት ደረጃ እንግዲህ ሃይ ክላስ ቶፕ ብራንድ የሚያመርቱትንም ባይሆንም ወደዛ ደረጃ ለመድረስ እየሰራን ያለነው። በኢትዮጵያ ጫማዎች የሚያመርቱ ፋብሪካዎች ቁጥር እያደገ ቢመጣም የጥሬ እቃ አቅርቦትና የግብይት ትስስር ውስንነት ለዘርፉ ማነቆ ናቸው ይላሉ የአክሲዮን ማህበሩ ቦርድ ፕሬዝዳንት አቶ ጋሻው ደበበ። የግብይት ችግር፣ የኳሊቲ ችግር፣ የሞያ ብቃት፣ የሳፕላይ ችግርም አለ። ጥሬ እቃ እዚህ አገር ውስጥ የምንጠቀመው ቆዳ ነው። የቆዳ ኳሊቲ ችግር አለ። ይህንን ለመፍታት አንበሳ ጫማ አክሲዮን ማህበር የራሱንም ቆዳ ፋብሪካ የማቋቋም እቅድ ይዞ እየተንቀሳቀሰ ነው። አንበሳ ጫማ አክሲዮን ማህበር ከተቋቋመ ከ65 ዓመት በላይ ሆኖታል።